መቀሌ በደረስንበት ሰዓት ላይ ቀድሞኝ የሄደ አንድ አይሮፕላን ነበረ፣ አሮጌ የተቀየረ ብር የሚጭን። እኔ የተወሰነ ያስኩትን ብር ለማውረድ ባረፍኩበት ሰዓት ላይ ምንም አይነት የቶክስም ሆነ የረብሻ አይነት ስሜት አልነበረም። አሁን አይሮፕላኑም አረፈ፣ እኛም ወርደን ወደ የሚጫነው ወደ አሮጌው ብር የሚጭነው አይሮፕላን ጋር ተጠጋን። ሰላማዊ ነበረ፣ ስራው በስርዓቱ እየተካሄደ ነበረ። እዛ ጨርሰን እኔ ወደ ያዝኩት አዲስ ብር ርክክብ ልክ ልንጀምር አካባቢ የተወሰኑ የቶክስ ድምፆች መጡ። ወዲያው የነበረው የጸጥታም ይሁን ሰራተኞች፣ የባንክ ተወካዮች፣ የንግድ ባንክ ተወካዮች ሰራተኞችም በነበረው ቶክስ እናንትን በመደናገጥ ቦታውን ለተወሰነች ደቂቃ ለቀን ሄድን። ቶክሱ ወደ በጣም ትንሽ ሜትር ነች፣ 200-300 ሜትር አካባቢ ነው። በጣም ከፍተኛ የሆነ ጩኸት ፍንዳታ ነበረ ነው። በዛ መሀል ላይ የምናስረክበውን ብር የምንረክበውን ብር ያልሆነ ቦታ ላይ ትተን ወደ ሁላችንም መደናገጥ መንፈስ ተበታተንን። ከዛ መከላከያ መጥቶ ለማረጋጋት ሞከረ፣ አረጋግቶንም ሂደቱን ቀጠልን። ሂደቱን በቀጠልንበት ሰዓትም የተኩሱ ድምፅ እንደዛው ቀጥሏል። እንደዛም ሆኖ ስራችንን የተሰጠንን ኃላፊነትና ድርሻ መወጣት ስላለብን ከመከላከያ አካል ጋር መከላከያ ሙሉ ኃላፊነትን ወስዶ ስራውን እንድንቀጥል አድርጎን ስራውን ሰራን። ግን እጅግ በጣም መጉላላቶች ነበሩበት። የትግራይ ልዩ ኃይል ነው እዛ ጋር እያወራ ያሉት። ልዩ ኃይሉ መከላከያው ካምፕ ላይ ቶክስ እንደጀመረ አይነት ነገር ነው ሴኩሪቲዎች ሲያወሩ የነበረው የሰማሁት። እና ቶክሱ እጅግ በጣም እዛው ካምፑ ኤሪያ ላይ እንደሆነ በግልጽ ይታያል። በአግባቡ እንዲጠናቀቅ እና በአግባቡ ለተሄደላቸው ባንኮች ገንዘቡ እንዲደርስ የመከላከያ አስተዋጽኦ ጉልህ ነበረ። እነሱ ባይኖሩ ኦልሬዲ አይሞከርም ነበረ። በነበረው መደናገጥና እንትን አንጻር እነሱ መጥተው ሁሉን ነገር አንድ ላደረጉ አረጋጉ። በየወሰድኩት በየባንኩ በየብራንቹ ማይጨው፣ አድዋ፣ ሽረ እንዳስላሴ፣ አዲግራት፣ መቀሌ ወጋገን ባንክ ለነሱ በትክክል እንዲደርስ አድርገው እያንዳንዱ መከላከያ አጅቦ ከግቢው ሲወጣ ነበረ። እና ከዛ በኋላ እኛም እዛው ባለንበት ካፒቴኖቹን በተደናግጠው ውስጥ መጠለያ ውስጥ በነበሩበት ሰዓት ከአዲስ አበባ ተደወለ፣ እንድንነሳ ተደረገ፣ በአስቸኳይ እንድንወጣ ተደረገ። ጉዟችንም ወዲያው ተነስተን ወደ አዲስ አበባ መጣን።